ምንድን ነው? ምን ያረጋችሁ? ቤት በኩል ነው። ምንድን ነው? ምን እየተሰራ ነው? አቤት? መንገር ዘክታችሁ ምን እየሰራ ነው? ያንተ መኪና እንዳልፍ ተብሎ ታዳልህ ማቲቁም ደሱ ማለት ያደ ይስንት ሚሊዮን ብር ወጣበት አስፋልት ባሽዋና በስሚንቶ ለእናንተ ኢንቨስትመንት ብሎ መዘጋት የለበትም ማለት አንዴ ይቅርታ እሺ በኋላ እንነጋገራለን የግንባታ ቁሳቁሶችንና ተረፈ ምርቶችን በእግረኛ መንገድና የመኪና መንገዶች ላይ መድፋት በመንገዶቹ ላይ ከሚያደርሰው ጉዳት በተጨማሪ የትራፊክ ፍሰቱን የሚያስተጓጉልናም ለትራፊክ አደጋ ምክንያት የሚሆን ህገወጥ ድርጊት በመሆኑ በህግ ያስቀጣል የተዋበችና የተሳለጠ የትራፊክ ፍሰት ያላትን አዲስ አበባን ለመፍጠር አብረን እንስራ የአዲስ አበባ ከተማ መንገዶች ባለስልጣን